ሰላም ሰላም ይህ ኢንጂነሪንግ በአማርኛ የተሰኘው የዩቲዩብ ፕሮግራማችን ነው። ዛሬ ስለ ኤክሴል ሶፍትዌር ከባለፈው የቀጠለውን ክፍል ይዤላችሁ ቀርብ ያለው አብራችሁን ቆዩ። ዛሬ የምናየው ስለ ራውንድድ ወይም ደግሞ ሰርኩላር የሆኑ የሲቪል ኢንጂነሪንግ ስትራክቸሮች እንዴት ቮሊዩም ኦፍ ኮንክሪት መፈለግ እንደምንችል የሚያሳይ ቪዲዮ ነው። ባለፈው በሜትር ስለሰራን ዛሬ ደግሞ በኢንች እንዴት መስራት እንደምንችል አሳያችኋለሁ። ስትራክቸራል ሼፓችን ሲሊንደሪካል ከሆኑ የሚሰጠን ዳታ በዲያሜትር እና በሄት ሊሆን ይችላል፣ ወይም ደግሞ በራዲየስ እና በሄት ሊሆን ይችላል። ዲያሜትር ከተሰጠን ወደ ራዲየስ ቀይረን ቮሊዩም ኢዝ ኢኳል ቱ ፓይ አር ስኩዌር ኤች ስለሆነ ራዲየስ ቦታ ተክተን ሄቱንም ተክተን ቶታል ቮሊዩሞችን ፈልገን ከዛ የሴመንት የሳንድ እና የአግሪጌትን ለብቻ ቮሊዩም እንፈልግና የሴመንትን ቮሊዩም ወደ ናምበር ኦፍ ባግ በመቀየር የምንሰራ ይሆናል። በመጀመሪያ እዚህ ጋር የተሰጠን ዳታ በፉት ወይም በኢንች ሊሆን ስለሚችል ወደ ኢንች ብቻ ለመቀየር እዚህ ጋር መተን ራዲየሳችንን በፉት የተሰጠን ዳታ ሲባዛ በ12 ምክንያቱም አንድ ፉት እዚህ ኳልቱ 12 ኢንች ስለሆነ በፉት የተሰጠን ዳታ ሲባዛ በ12 ሲደመር በኢንች የተሰጠን ዳታ ሲካፈል ለሁለት ያካፈልነው ራዲየስ ስለሆነ ዳይሜትራችንን ለሁለት እናካፍላለን። በተመሳሳይ ለሄትም በፉት የተሰጠን ዳታ ሲባዛ በ12 ሲደመር በኢንች የተሰጠን ዳታ እናደርጋለን። ዳይሜትራችንን በፉት የተሰጠን ዳታ ሲባዛ በ12 ሲደመር በኢንች የተሰጠን ዳታ አድርገን ራዲየሳችንን ስኩዌር ማድረግ ስላለብን ፓይ አር ስኩዌር ስለሚለን አርን ስኩዌር ማድረግ ስላለብን ራስ በራሱን አባዛና እናስቀምጣለን። እነዚህ የሚያስፈልጉን ዳታዎች ናቸው። በመቀጠል እዚህ ጋር የዲያሜትርና እዚህ ጋር ደግሞ የሄትን ቫልዩ ድራግ አድርገን እናመጣለን። ወይም ደግሞ እዚህ ኳልቱ E36 ማለት E36 የተሰራችውን የዲያሜትር ቫልዩ እዚህ ጋር አስቀምጥልኝ ነው። እንደገና ደግሞ እዚህ ጋር የሄትን ቫልዩ የሰራነውን እዚህ ኳልቱ E35 ብለን E35 ጋር የሰራናትን የሄትን ወደ ኢንች የተቀየረችውን ቫልዩ ያስቀምጥልናል። ስለዚህ ስዕላችን ምን ያህል ዲያሜትርና ምን ያህል ሄት እንዳለው በኢንች ይገልጽልናል ማለት ነው። ለምሳሌ እዚህ ጋር 2 ፉት ዲያሜትር ቢሰጠን 2 ፉት ዲያሜትር እና 10 ኢንች ዲያሜትሩ አንድ ላይ 2 በፉትና ግማሹ ደግሞ በኢንች የተሰጠ ተቀላቅሎ ከሆነ ዳታው የተሰጠን 2 ፉት እና 10 ኢንች ከሆነ አንዱ ፉት 12 ኢንች ስለሆነ ሁለቱ ፉት ስንት ይሆናል? 24 ሲደመር 10 34 ማለት ነው። ስለዚህ ኢንተር ስለው ዳይሬክትሊ ራዲየሱን 17 አደረገ። የ34 ግማሽ ዳያሜትሩ ደግሞ 34 እዚህ ደግሞ ዳያሜትሩን 34 ኢንች ብሎ አስቀምጠልኝ ማለት ነው። እዚህ ጋር ደግሞ ሄቱን 4 ፉት እና 50 ኢንች ቢሰጠን ስናስገባ 98 ይሆናል ማለት ነው። 4 ጊዜ 12 ሲደመር 50 98 ይሰጠናል። ስለዚህ እዚህ ጋር በኢንች ያስገባነውን ራዲየስም አር ስኩዌር መሆን ስላለበት የ17 ስኩዌር 289 ይሰጠኛል። እዚህ ጋር ደግሞ የሄት ቫልዩን 98 ስለሆነ ሄታችን 98 ኢንች ነው ብሎ ይነግረናል ማለት ነው። ይሄን ፎርማት ከሰራን በኋላ ቮሊዩምን ለመፈለግ በኢንች ስለሆነ ኪዩቢክ ፊት ነው የሚሆነው። ስለዚህ ኪዩቢክ ፊት ጋር ሄደን የቮሊዩምን ፎርሙላችን ፓይ አር ስኩዌር ኤች ስለሆነ አር ስኩዌር እዚህ ጋር አለኝ፣ ኤች እዚህ ጋር አለ። የራዲየስ ቫልዩ ደግሞ 3.141593 እናባዛበታለን። ስለዚህ ፓይ ታይምስ አር ስኩዌር ታይምስ ኤች አድርገን ቮሊዩሙን ማግኘት እንችላለን ማለት ነው። በመቀጠል ደግሞ ወደ ኪዩቢክ ያርድ ደግሞ ለመቀየር በኪዩቢክ ፊት ያገኘነውን ቮሊዩም ሲካፈል ለ26.999 እናደርጋለን። እንደገና ወደ ኪዩቢክ ሜትር ለመቀየር ያገኘነውን በኪዩቢክ ፊት ያገኘነውን ቫልዩ ሲባዛ በ0.028316 እናደርጋለን። በመቀጠል ባለፈው ለኤም10 ስለሰራን ዛሬ ደግሞ ለኤም15 እንሰራለን። ኤም15 ማለት አንድ ሲሚንቶ ለሁለት አሸዋ ለአራት ጠጠር ማለት ነው። ስለዚህ አጠቃላይ ሲደመሩ 7 ይሆናል። ስለዚህ እዚህ ጋር የሲሚንቶ ድርሻ የሚሆነው ቶታል ቮሊዩሙ በኪዩቢክ ፊት ያገኘነው ሲካፈል ለ7 ሲባዛ የሲሚንቶ ድርሻ አንድ ስለሆነ ለአንድ አሸዋው ጋር ስንመጣ ቶታል ቮሊዩም ሲካፈል ለ7 ሲባዛ የአሸዋ መጠን 2 ስለሆነ ሲባዛ ለ2 እናደርጋለን። የጠጠራችን ጋር ደግሞ ስንሄድ ቶታል ቮሊዩም ሲካፈል ለ7 ሲባዛ ለ4 እናደርጋለን። የአግሪጌት ወይም ደግሞ የጠጠሩ ድርሻ 4 ስለሆነ ማለት ነው። በመጨረሻም ሴመንት በኪዩቢክ ፊት መቀመጥ ስለሌለበት ስንት ከረጢት ሲሚንቶ ነው የሚያስፈልገን ብለን ለመስራት በኪዩቢክ ፊት ያገኘነውን ሴመንት ሲባዛ በ1.5 እናደርጋለን። ከኮንቨርዥን ፋክተር ላይ ማየት እንችላለን። ስለዚህ 9.19 ባግ ኦፍ ሴመንት ያስፈልጋል ማለት ነው። የዛሬውን ክላስ እናጠቃለን። 98 ኢንች ሄት እና 34 ኢንች ዲያሜትር ያለው ሰርኩላር ወይም ደግሞ ሲሊንደሪካል ሼፕ ያለውን ኮንክሪት ለመሙላት በኤም15 ስትሪንግዝ 9.19 ባግ ኦፍ ሴመንት 29.42 ኪዩቢክ ፊት ኦፍ አግሪጌት 14.717 ኪዩቢክ ፊት ኦፍ ሳንድ ያስፈልጋል ማለት ነው። የዛሬውን ክፍል በዚህ ጨርሻለሁ።
አመሰግናለሁ።